ሰላም እንዴት ናችሁ? የዩቲዩብ ክፍሎች ዛሬ እንዴት አድርገን እግር ኳስ በሞባይላችን ማየት እንደምንችለው ቀላል ዘዴ ናችሁ። ዝም ብለህ ወደ ቴሌግራም እንሄዳለን እና መጀመሪያ ይህን ፋይል እናወርዳለን ማለት ዳውንሎድ ያደረገልኝ ዳውንሎድ እስከሚያደርግልን እንጠብቃለን። አሁን እንደምታዩት አወርዶ ጨርሶልኛል። ጥሎ ፋይሉን ከወረድን በኋላ ወደዚህ እንሄዳለን፣ ዳውንሎድ እናደርገዋለን። ዳውንሎድ አጎ ከጨረሰልን በኋላ መጣለንና ከዚህ ውስጥ ፕሌይ ስቶር እንገባለን። ወደ ፕሌይ ስቶር ገብተን የምፈልገው አፕሊኬሽን አር ኤ የሚባለው አር የተላላችሁ ነው። ሰርች ካለን መጣውን ሰርች ለቡት እንዲያርጉ ያመጣላችኋል ማለት አፕሊኬሽኑ ከመጣላችሁ ባን ዳውንሎድ ስላረኩና ከትጣላችሁና ወደ ቴሌግራም ትመለሳላችሁና እዚህ ጋር ፋይሏን ትነካታላችሁ ማለት ነው። ቀጣ ወደ አር ኤ አፕሊኬሽን ይወስዳችኋል ማለት ነው። እዚህ ጋር መጣንና ፓስወርዱ ልንገራ። ፓስወርዱ ሰብስክራይብ ነው። በአማርኛ ጽፋለሁ። ሰ ብ ስ ክ ራ ይ ብ ሀያችሁ ሰርች ስሉታላችሁ። ሰርች ያደረግላችሁ አዘሮን ላይቭ ኔት ብሎ አንጥቶልኛል ማለት ነው። አፕሊኬሽኑን አብዴት ያደረገልኝ ነው። አብዴት አድርጎ እስከሚጨርስ እንጠብቃለን። ያው አፕሊኬሽኑን ኢንስታል ያደረኩት ነው። አዎ አብዶልኛል ማለት ነው። አፕሊኬሽን ስላለኝ ነውን ምርጥ የሚባል አፕሊኬሽን ነው። ላይቭ ኔት እስከሚከፍትልን እንጠብቃለን። ይኸው እና አፕሊኬሽኑ እንደምታዩት ከፍቶልኛል ማለት ነው። የስፖርት ቻናሎችን ከፈለግን ስፖርት እና ቢን ስፖርትም የምፈልጉ ከሆነ ነው። ይኸው አሁን የስፖርት ቻናሎችን ያው ቢሶኒያ ስፖርት አለ፣ ሶኒያ ቲን ምርጥ ምርጥ የሚባሉ ጣቢያዎች አሉ ማለት ነው። እዚህ ጋር አመጣንና ቢኒስ አስራ አንድ አስራ ሁለት አለው። ቢኒስ ስፖርት አስራ አንድ እስቲ ከፍቼ ላሳያችሁ ማለት ነው። ከፈትልና ይኸው ነው ቢን ስፖርት አስራ አንድ ይሆንና ቢን ስፖርት እንግዲህ ዋለ ይችላል። ሞክሩ ከፈለጋችሁ ግን ሰብስክራይብ እና ላይኳ እንዳራሱ እኔ ምላችሁ ማለት ነው። ይኸው ሁሉ ጣቢያዎች አሉ፣ እግር ኳስ ጣቢያዎች ምርጥ ምርጥ እስከነ ቼልሲ ቲቪ ምናምን ነው ያለው። በቃ አትቸገሩ፣ ላይክ አድርጉኝ። ይህ ቪዲዮ ላይክ እና ሰብስክራይብ እና ሼር አድርጉት።